የኑሮ ውድነትን ለማቃለልና የክልሉን ኢኮኖሚ ለማሳደግ ምርታማነት ላይ ሊሰራ እንደሚገባ የአማራ ክልል ምክር ቤት አባላት አሳሰቡ። ምክር ቤቱ የ2017 የልማትና የመልካም አስተዳደር እቅድ ላይ ተወያይቷል። አሻግሬ መንገሻ። በ2017 በጀት ዓመት ተግባራዊ ከሚደረጉ የልማትና መልካም አስተዳደር እቅዶች መካከል ወደ ውጭ የሚላኩና ወደ ሀገር ውስጥ የሚገቡ ምርቶችን ማሳደግ፣ የካፒታል ፕሮጀክቶችን ሀብትን መጨመርና የልማት ፕሮጀክቶችን በወቅቱ ማጠናቀቅ የሚሉት ይገኙበታል። የአማራ ክልል ምክር ቤት አባላትም ከቀረበው የ2017 እቅድ ተነስተው መስተካከልና ትኩረት ያስፈልጓቸዋል ያሏቸውን ሀሳቦች አንስተዋል። ፍላጎታችን ሰፊ ነው፣ ትክክል ነው። ያን ፍላጎታችን ደግሞ በተያዘለት በጀት ዓመት እቅዱ ለማሳካት ታሳቢ ያደረጋቸው ጉዳዮች የተወሰነ ተጨማሪ ማብራሪያ ቢሰጥ። እነዚህ የክትትል ስርዓቶች ተበጅቶላቸው ካልተነጋገርንባቸው እንዳያስቸግር የፌዴራል መንግስቱን ፕሮጀክቶች እንዴት እንከታተል የሚለውን በንቃት የክልሉ መንግስት፣ በተለይም ደግሞ የክልሉ መንግስት የበላይ የሆነው የክልሉ ምክር ቤት ይህንን በቅድመ ግንኙነት እቅድ መያዝ አለበት እላለሁ። ማክሮ ኢኮኖሚ ፖሊሲ አኳያ በዚህ አጭር በተከታታይ አጭር አመታት ኢንፍሌሽን ይጨምራል እንጂ አይቀንስም። በቅዳችን ግን ያዝነው ወደ አንድ ዲጂት ማውረድ የሚል ነው። ፕራክቲካሊ ይሄ አይሆንም። በምክር ቤት አባላቱ ለተነሱ ሐሳቦች ማብራሪያ የሰጡት የፕላንና ልማት ቢሮ ኃላፊ ዶክተር ደመቀ ቦሩ የተነሱ ነጥቦች እቅዱን የበለጠ ለማዳበር የሚያግዙ መሆናቸው ወደ ተግባር እንለውጣቸዋለን ብለዋል። እቅድ በባህሪው እየተስተካከለ እያደገ የሚሄድ ነው። ነባራዊ ሁኔታው ሲለወጥ ደግሞ አብሮ አንዳንድ አሰራሮችን እየለወጡ መሄድ ይጠይቃል። ይሄ የቅድ ባህሪው ስለሆነ አንዴ ካየነው በኋላ አይለወጥም ብለን ማንወስደው አይደለም ማለት ነው። ስለዚህ የሚመጡ ግብአቶች በሙሉ የሚያሻሽሉ ናቸው። በፌዴራልም በክልልም የሚሰሩ ፕሮጀክቶች በወቅቱ ይጠናቀቃሉ። ይህን ማስፈጸም መቻል አለብን ነው። ሀብት እስከተመደበ ድረስ ሀብቱ በአግባቡ ተመድቦ መሰራት አለበት የሚለው ታሳቢ ተደርጓል። ሌላው ትልቁ የግል ዘርፍ በኮንስትራክሽን ዘርፍ ላይ የሚያደርገውን ሚና ማጉላት ነው። እንግዲህ ሰላም የሚመጣው እዚህ ላይ ነው። ኮንስትራክሽን ብዙ ሞቢላይዜሽን ይጠይቃል። ስለዚህ ሰላም ከሌለ ለኮንስትራክሽን የሚሆኑ ግብአቶችን ማምጣትም እንደ ልብ መስራትም ለግሉ ሴክተር ሊከብደው ይችላል። ለዚህ ብዙ ምቹ ሁኔታዎችን መፍጠር ታሳቢ ማድረግን ይጠይቃል ማለት ነው እና እነዚህ እሳቤዎች በእኛ በኩል አሉ ማለት ነው። የኑሮ ውድነቱን ለማቃለልም አይነተኛ መሳሪያ ምርታማነትን ማሳደግ ነው ያሉት ዶክተር ደመቀ እዚህ ላይ ርብርብ እንደሚደረግም አስረድተዋል። ኑሮ ውድነትን ለመከላከል ወይም ኢንፍሌሽን ላይ በክልል ብቻ የሚሰራ ስራ አይደለም። የሞኔታሪ ፖሊሲንግ የፌዴራል ኢሹ ነው። ኤክስፖርት ኢምፖርት የፌዴራል ኢሹ ነው። በብዛት እኛ ጋር ልንፈጽማቸው የምንችላቸው ግን አንደኛ ምርታማነትን መጨመር ነው። ፌዴራሉ የማይሰራው እኛ የምንሰራው በግብርናም በኢንዱስትሪም ምርታማነትን መጨመር ማምረት ለእኛ ለክልሎች የሚሰጥ ተግባር ነው የሚሆነው ማለት ነው። ስለዚህ ምርት ላይ በጣም ርብርብ ማድረግን ይጠይቀናል ማለት ነው። ሁለተኛ ክልላዊ የበጀት አስተዳደራችን ላይ ወጪና ገቢያችን ላይ በደንብ መስራትን የሚጠይቅ ጉዳይ እንዳለ ነው።